ሰላም ጤና ይስጥልኝ የቻናሌ ተከታታዮች እንኳን በሰላም መጣችሁ። እኔ ለምለም ነኝ። ዛሬ ማሳያችሁ የምግብ አሰራር የስጋ እስትሮጎኖፍ ነው። ያለ ክሬም እንዴት መስራት እንደምንችል። ለስጋ እስትሮጎኖፍ የሚያስፈልገን ነገር ቆንዶ በርበሬ 1 ሻይ ማንኪያ ያስፈልገናል። ስናፍጭ ያስፈልገናል። 1 ከግማሽ ማንኪያ ቅቤ፣ 1 ማንኪያ የዳቦ ዱቄት ማንኛውንም መጠቀም እንችላለን። እዚህ ጋር ደግሞ ማሽሮም አለን። እንጉዳይ ነው የምንለው በሀገራችን። እንጉዳይ አለኝ። እዚህ ጋር ሽንኩርት በቀጫጭኑ የተከተፈ እንደምታዩት 1 ሽንኩርት፣ 2 ሽንኩርት፣ 2 ትናንሽ ነው የተጠቀምኩት እና ደግሞ ስጋ እዚህ ጋር አለኝ ማለት ነው። ስጋው እኔ የተጠቀምኩት ለስላሳውን ስጋ ነው። ይሄ ጭቅና ስጋ ነው የሚባለው። እንደዛ ካልሆነ ግን ያው እንቀጠቅጠዋለን መጀመሪያ ከመክተፋችን በፊት ማለት ነው፣ ቶሎ እንዲበስልልን። እና ደግሞ እዚህ ጋር 1 ማጂ ኪዩብ አለኝ። ማጂ ኪዩብ ከሌላችሁ የስጋ መረቅ ካላችሁ በስጋ መረቅ መጠቀም ትችላላችሁ። እና ወደ እንትኑን የሞቀ ውሃ 2 ኩባያ ከግማሽ ያስፈልገናል። እና ወደ አሰራሩ እንሄድ። እዚህ ጋር ብረት ድስት አለኝ። ብረት ድስቱን እጥለዋለሁ። ያለ ዘይት ነው የምንጠብሰው ማለት ነው። ስጋውን መጀመሪያ እጠብሰዋለሁ ማለት ነው። ከዛ ከጠበስኩት በኋላ ለብቻው አስቀምጠዋለሁ ያውጥቼ ማለት ነው። እንደምታዩት ይሄ ስጋ ነው እና እጠብሰዋለሁ። ውሃውን በደንብ እስከሚጨርስ ድረስ እጠብሰዋለሁ ማለት ነው። ከጠበስኩት በኋላ ደግሞ እንገናኛለን። ይሄው እንደምታዩት እንግዲህ እየጠበስኩት ነው። ያው በደንብ ውሃውን እስከሚጨርስ ድረስ እጠብቃለሁ ማለት ነው። እሺ እንግዲህ ያው ስጋው እንግዲህ ውሃውን ጨርሷል እንደምታዩት። እና ሌላ ብረት ድስት አልጠቀምም። ይሄ ስጋ የጠበስኩበት ብረት ድስት ነው። እዚሁ አንድ ብረት ድስት ላይ ነው ማለት ነው ሌላውን የሚሰራው። ሽንኩርቱን እንጨምራለን። አሁንም እንትን አንጠቀምም ማለት ነው፣ ዘይት አንጠቀምም። ሽንኩርቱን እንደዚህ ነው እናብላለን ማለት ነው። አንድ የረሳሁት ነገር ደግሞ ነጭ ሽንኩርት ያስፈልገናል ትንሽ ማለት ነው። እንደምታዩት በትንሽ ደቂቃ ያህል እንደዚህ ለበዛት ነጭ ሽንኩርቱንና ሽንኩርቱን አበስላለሁ ማለት ነው። ከዛ ማሽሮሙን ወይም እንጉዳዩን ሽንኩርትና እንጉዳይ ነው እያቁላላ ያለሁት። አንድ 2 ደቂቃ በኋላ ቅቤውን እንጨምራለን ማለት ነው። እንግዲህ በአንድ ላይ ማለት ነው። እንደምታዩት ቅቤውን እንጨምራለን ማለት ነው። እንደምታዩት ቅቤውን ጨመርኩት ማለት ነው። ከዛ በኋላ ዱቄቱን እንጨምራለን ማለት ነው። ላይ እንዳደረኩት ዱቄቱን እናሳልፋለን እንደምታዩት ማለት ነው። ከዛ ማቋረጥ እናስያለን ማለት ነው። እንደምታዩት እንግዲህ
እያማሰልኩት ነው ማለት ነው። ትንሽ ውሃ እየጨመርኩ በደንብ እስከሚዋሃድ ዱቄቱና ያው እንደ እንትን እስከሚል ድረስ እንደምታዩት ይመስላል። አሁን የቀረን ስጋውንና ቅመማ ቅመሙን መጨመር ማለት ነው። ከዛ እንደዚህ እናበስለዋለን ከስጋውና ከእንትኑ ጋር ከቅመሙ ጋር ማለት ነው። እንደምታዩት እዚህ ጋር ደግሞ ሩዝ እየሰራው ነኝ፣ ማባያውን ማለት ነው። እንደምታዩት አሁን ስጋውን ጨመርኩት ማለት ነው። ስላፍጩ እንጨምርበታለን። እንደምትመለከቱት ጥቁር ቅመሙን ቁንዶ በርበሬውን ማለት ነው። እንደምታዩት ይመስላል። በጣም ተወዳጅ ምግብ ነው እና ከድነዋለሁ አሁን እስከሚበስል ማለት ነው። እየመጣሁ እያማሰልኩ ቼክ አደርጋለሁ ማለት ነው። እንደምትመለከቱት እንግዲህ ይሄን ይመስላል። በጣም ጣፋጭ የሆነ ምግብ አሰራር ነው እና ሁላችሁም በቤታችሁ ሞክሩት። ከኔ ጋር ስለነበራችሁ እጅግ አድርጌ አመሰግናለሁ። ለቻናሌ አዲስ የሆናችሁ ደግሞ ላይክ፣ ሰብስክራይብ፣ ኮሜንት የደውል ምልክቷን መጫን እንዳይረሱ። በሌሎች ቪዲዮዎች እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ቻው።